ሰላም እንዴት ናችሁ? ዳዊት ነኝ። ዛሬ የባንክ አካውንት እንዴት መክፈት እንደምንችል አሳያችኋለሁ። በዋነኝነት ዛሬ የምናየው ዋይዝ ባል ይታወቃል። ከዛ በፊት ግን እንደዚህ አካውንቶች ሪል ባንክ አካውንት አይደሉም ወይም ደግሞ ሪል ባንክ ሲስተም አይደሉም። ግን ምንድነው የአገሩ የተለያየ ባንክ ጋር ኮኔክሽን አላቸው። አካውንት ክሬት ስናደርግ ኮኔክሽን ካላቸው ባንኮች ጋር ኦልሬዲ አካውንት እንደከፈትን ነው የሚቆጠረው። የዋይዝ ቺፐስት ኦፕሽን ነው፣ አቬሌብል ኢትዮጵያ ነው። ሌላው ይሄ ሂድን የሆነ ፊ የለውም። ያው እዚህ ጋር እንደምታዩት ኦልሬዲ ዳይሬክትሊ ማየት ትችላላችሁ። እዚህ ጋር ሪል ኤክስቼንጅ ሬት ኦልሞስት ሪሊ ባንክ ሲስተም ጋር ኢኳል የሆነ አይነት ሪል የሆነ ኮንቨርሽን ሲስተም አላቸው። ኦልሞስት አብዛኛውን በሚባል መልኩ ሀገሮች ይሰራል። ሌላው የዋይዝ አድቫንቴጁ ምንድነው? ኤሮፓ ሀገር ላይ የሚኖሩ ወይ ደግሞ አሜሪካ፣ ካናዳ፣ አውስትራሊያ ላይ የሚኖሩ ሰዎች ካርድ ኦርደር ማድረግ ይችላሉ። የዋይዝ ካርድ ይኖራቸዋል። ከማስተር ካርድ ወይ ደግሞ ከቪዛ ካርድ ጋር ኮኔክት የሆነ ፍሪሊ መጠቀም የሚችሉበት አድቫንቴጅ አለ። አሁን ባለበት ኮንዲሽን ወደ ኢትዮጵያ አይልኩም። አፍሪካ ሀገሮችም ውስጥ የሉም። ካርዱን የምናገኝበት ፕሮባቢሊቲ አይኖርም ማለት ነው። እንዳልኳቸው ቺፐስት ኦፕሽን ነው። ከፓይኑር ከተለያዩ እንትኖች ያሉ ነበር። ዳይሬክት ወደ ዋይዝ እንልከዋለን። ዋይዝ ኮንቨርሽን ሬቱ ቺፐስት ስለሆነ ከዋይዝ ከቀየርን በኋላ ዳይሬክትሊ ወደ ምንፈልገው ሀገር መላክ። ፓይባልን የተለያዩ እንትኖች ጋር ልክ ማስተካከል እንደምንጠቀመው ሁሉ ፓይባልን አስገብተን ለመግዣ የተለያዩ ማርኬቶች ላይ መጠቀም እንችላለን። ወይራስ ዋይዝን ግን መጠቀም አንችልም። ያ ሲስተም ስቲል የለም። ኦፍኮርስ ካርዱ ካለን ካርዱ መጠቀም እንችላለን። ግን ካርዱ ከሌለን ዋይዝን አዝ ፓይባል ለመጠቀም ትንሽ ይከብዳል። ወቴቨር ግን አካውንት እንዲኖር ከፈለገን ግን ዋይዝ ኢዝ ዘ ቤስት ኦፕሽን። ሬጂስተር ለማድረግ እዚህ ጋር ሬጂስተር የምትለዋን ክሊክ እናደርጋታለን። እዚህ ጋር የራሴ አካውንት ስለከፈትኩበት ነው። እንትኑ እየሰራሁላችሁ ያሉት በብራና ቴች ስለሆነ ኮፒ ላድርግና ላስገባለን። እንዳልኳችሁ ሬጂስተር ለማድረግ ኢሜል እናስገባለን። ዘይን የምንፈልገውን አካውንት እንመርጣለን። ቢዝነስ አካውንት፣ ፐርሰናል አካውንት፣ ቢዝነስ አካውንት ሌላ ተጨማሪ ፊዎች ሊኖሩ ስለሚችሉ ፕላስ ደግሞ ቨሪፋይ ማድረግም ስለሚጠበቅብን ፐርሰናል አካውንት እንመርጣለን። ካንትሪው መረጣ በራሱ ኢትዮጵያ። ዜን ኮንቲኒው እለዋለሁ። ዜን ስልክ ቁጥር 9 ሴንድ ቬሪፊኬሽን ነምበር እለዋለሁ። አውቶማቲካሊ ይልክልኛል። እንደምታዩት ልኮልኛል። ወዲህ ሳቢት እላለሁ ማለት ነው። ፓስዋርድ አስገባ ነው የሚለኝ። እኛ የምፈልገውን ላይክ እናስገባለን። እሺ አሁን አስገባው። ዜን ኮንቲኒው እላለሁ። አሁን ወዲህ አካውንቲንግ ከፈትኩ ማለት ነው። ወዲህ እንደምታዩት አካውንት ከፈትኩ። ዜን ኮንቲኒው ነው የምለው። ወዲህ ሬጂስተር አድርጌያለሁ። አካውንት አለኝ ግን ስቲል ዩኤስ አካውንት የለኝም ማለት ነው። ያው መጥቶልናል። እንግዲህ ትራንስፈር ለማድረግ ምናልባት በኋላ ላሳያችሁ። ይሄን ካንስል ልበለውና ወደ አካውንታችን ከፍተናል። ሴንድ ኦ ሪሲቭ ማኒ ለምሳሌ ሴንድ ልበለውና አንዱን ኦፕሽን ልጠቀም። ያው እንደምታዩት ለምሳሌ እዚህ ጋር 100 ዩኤስ ኦኬ። እዚህ ጋር ዩኤስ ዶላር ነው። እዚህ ጋር ኢሮ ላደርገው። ዜን ለትራንስፈር ፊ ኮስት የሚያደርገን እቺን ነው። ኮንቨርሽን ኮስት የሚያደርገን ነው ጠቅላላ ወደ 1.29 ዩኤስዲ ፊ ኮስት ያደርገናል ማለት ነው። ለምሳሌ የኛው ምንድነው ከባንክ አካውንት ጋር ኮኔክት አድርገን ስንጠቀም ነው። ለምሳሌ ዋየር ትራንስፈር ልክ ሄደን የምንከፍለው ዜን ባንኩ ራሱ ዴቢት ሲስተሙን ለመጠቀም ደግሞ ኒርሊ ወደ 2.44 ዩኤስዲ እንትን ይለናል፣ ቻርጅ ያደርገናል። ሌላው እዚህ ጋር ክሬዲት ካርድ በመጠቀም ደግሞ 4.12 ዩኤስዲ ወደ ኮስት ያደርገናል። ስለዚህ ቤስት ኦፕሽን ኢዝ ዲስ ዋን ጂዋን እንጠቀማለን። ዜን ጠቅላላ ለሰውየው ስንት ይደርሰዋል? ጠቅላላ ወደ 98.71 ዩኤስዲ ወይም ደግሞ ወደ ዩሮ ሲቀየር 93.71 ዩሮ ይደርሰዋል ማለት ነው። ስለዚህ ኮንቲኒው እንለዋለን። ዲስ ኦኬ የኔ ፕሩቭ አላደረኩም። ታች
ዲቴል ነገሩን ሙላ ነው የሚለው። ወደ 4 ጃንዋሪ 1990 30 ልበለውና ኦኬ ኮንቲኒው ልበለው። ኦኬ ኦልሬዲ ታንክስ ልበለውና የምንልከው ለማን ነው? ለምሳሌ ወደ ራሳችን ነው ወይስ ሌላ ጋር ነው? ወደ ራሳችን ከሆነ ኦኬ ለምሳሌ የምፈልገው ስም ያለ ወደ የምፈልገው እንትን ኮንፊርም አደርጋለሁ። አውትሳይድ ኢሮፕ ከሆነ ደግሞ ከኢሮፕ ውጭ ከሆነ እነዚህ ነገሮች ያስፈልጋሉ። ዘይ ወደ ራሳችን መላክ እንችላለን። ሰማና ኤልስ ከሆነ ደግሞ ልክ ፉል ኔም ዲቴል ያስፈልገናል። ካንትሪው ያስፈልጋል፣ ሲቲ ያስፈልጋል፣ አድሬሱ ያስፈልጋል፣ ፖስታ ኮዱ ያስፈልጋል። ዘይ ኮንፊርም እናደርገዋለን። ቢዝነስ ቻሪቲ ወይም ደግሞ ሰምቲንግ ከሆነ እሱ እናስገባለን። ሰው ይላካል ማለት ነው። ሰው በዚህ መልኩ ትራንስፈር ማድረግ እንችላለን ማለት ነው። ስለዚህ ዩኤስዲ አካውንት እንዲኖርስ ምን እናደርግ? እዚህ ጋር ማኔጅ የምትላለች እንመጣለን። ማኔጅ የምትላለች ዜን አካውንት ዲቴልስ እንገባለን። ምንፈልገው የማን ሀገር እንዲኖረን ነው። ለምሳሌ ኢሮ ከሆነ ኢሮ ማድረግ እንችላለን። ዩኤስዲ ዶላር እንዲሆን ምንፈልግ ከሆነ ልክ አውቶማቲካሊ ባንክ ኮኔክት ያደርጋሉ። ያ የባንክ ዲቴል ኦዲ ለኛ ይሰጠናል። የአካውንት የራሳችን አካውንት ነው ማለት ነው። ሶ ዩኤስዲ ልበለውና ጌት አክሰስ ዲቴልስ። ሶ ወደ ዲቴልስ ሄድ ያው የመጀመሪያው $20 ዩኤስዲ 20 ዩኤስዲ ዲፖዚት ማድረግ መቻል አለብኝ። እንግዲህ እሱን ዲፖዚት ለማድረግ የተለያዩ መንገዶች ልጠቀም እችላለሁ። ላይክ ዴቢት ካርድ ልጠቀም እችላለሁ። ከባንክ አካውንት ትራንስፈር ማድረግ ዘይ ሁለተኛው ክራይቴሪያ ቬሪፋይ ዮር አይደንቲቲ ይላል። ራሳችንን ቬሪፋይ ማድረግ አለብን። ላይክ ለምሳሌ በእኛ ሀገር ኮንቴክስት ፓስፖርት ነው ያለው ኦፕሽን። ድራይቪንግ ላይሰንስ ሊኖር ይችላል። ግን ያው አማርኛ ስለሚሆን ብዙ ጊዜ ፕሩቭ ለማድረግ ይከብዳል። ዋቴቨር ግን ፓስፖርት ምንድነው ልክ ቪዚብል የሆነ ፔጁን አንድ ጊዜ ፎቶ እናነሳለን ልካለን። ዜን ደግሞ ራሳችን ሙቭ እያደረግን ፊታችንን ቀርጽና ልክ እንደ ቪዲዮ የተወሰነ እንትን እሱን አድርገን ፕሩቭ እናደርጋለን። ራሳችን አፕሩቭ እናደርጋለን። $20 ዩኤስዲ አካውንት ዲፖዚት እናደርጋለን። ለምሳሌ ጌት አካውንት ዲቴል ልበለውና 20 ዩኤስዲ ኮንቲኒው 20 ስለሆነ ማስቀመጥ የምፈልገው ዜን ቨሪፋይ ነው የሚለው። ኦዲ ጌት ሊንክድ ባይ ኢሜል ነው። ኦዲ ምንድነው በማን ላክልህ? ኦኬ ለቨሪፊኬሽን የሆነ አካውንት ይልካል። ዜን እዛ ላይ ገብተን እኛ ራሳችን ቨሪፋይ እናደርጋለን። ፓስፖርት እናስገባለን። እንዳልኳችሁ ቪዲዮ የተወሰነ ቪዲዮ እንሰጣለን። ፊታችን አፕሮቭ እናደርጋለን። ዜን $20 ፈንድ እናደርጋለን። ልክ ይሄን አፕሮቭ አድርገን እንደጨረስን $20 አስገባ ይላል። ያንን እናስገባለን። አዘይንድ አካውንታችን ክሬት አደረግን ማለት ነው። ዘይ ያን ያስገባነውን ዶላር ሪፈንድ ማድረግ እንችላለን። ወደምንፈልገው ሰው ወደምንፈልገው ፐርፐዝ መጠቀም እንችላለን። ሚያዝ አይደለም። ያው ብዙዎቹ የሚፈሩት ምንድነው ዋንስ $20 ከከፈልኩ በኋላ ያ ዶላር ወዲ ያዛል ወይም ደግሞ እዚህ እንትኑ ጋር ይቀመጣል ነው። ዜሮ ማድረግ ይችላል። ካስገባን በኋላ በኮንፊደንስ እሱን አድርጉ። እኔም አካውንት አለኝ ራሴ ስለሞከርኩት ነው። ይሄን እናንተን ለማሳየት ነው እዚህ ጋር የሰራሁትኝ። እዚህ ጋር ምንድነው ለምሳሌ እዚህ ጋር ፍሌት እንትናለች እቺኛዋን ሼር አድርገን ሌላ ለጓደኞቻችን ተጨማሪ ኢንካም ጀነሬት ማድረግ እንችላለን በዚህ ማለት ነው። ሶ ዲስክሪፕሽን ላይ የኔን ፍሌት ሊንክ አስቀምጥላችኋለሁ። በዛ ገቡ እናንተም እንድታገኙ እኔም እንዳገኝ። ቴን ካርድ ቨርቹዋል ካርድ ካስፈለገን ደግሞ ኢትዮጵያ ውስጥ የትኛው ነው የሚሰራው የሚለው አንድ ቪዲዮ ሰራላችኋለሁ። ኔክስት $5 አካባቢ ይጠይቃል። $5 ማለት ጀስት አክቲቬት ለማድረግ ቨርቹዋል ካርዱን አክቲቬት ለማድረግ ብቻ እንጠቀምባት ብር ነች። ወደ ባይናንስ ጋር ኮኔክት አድርገን ቨርቹዋል ካርዱን መጠቀም እንችላለን ማለት ነው። ያ ካርድ ደግሞ ፌስቡክ ውስጥ ላይ ይሰራል፣ አማዞን ላይ ይሰራል፣ ኔትፍሊክስ ላይ ይሰራል፣ ዩቲዩብ ላይ ይሰራል፣ ኤኒት ላይ ይሰራል። ሶ በፈልጉ ከሆነ እሱን ቪዲዮ ሰራላችኋለሁ። አስፈላጊ ከሆነም አንዳንድ የፓይባል አካውንቶች እንዲከፈትላችሁ ትፈልጉ ከሆነ የዩኤስ ፓይባል አካውንት ኮንታክት አድርጉኝ ወይም ደግሞ ታች ኮሜንት ላይ አስቀምጡልኝ። ሳለሁ አብራችሁ ስለነበራችሁ አመሰግናለሁ። ታንኪዩ